የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ የሆነው አክቲቪስት ጀዋር መሐመድ ኦሮሞ ፌዴራሊስት ኮንግረስን ወይንም ኦፌኮን መቀላቀሉን የፓርቲው ሊቀመንበር ፕሮፌሰር መራራ ጉዲና ገለጹ። ቀደም ሲል ፖለቲካ ውስጥ የመግባት ፍላጎት እንደሌለው ይልቁንም ከዳር ሆኖ በአገሪቱ ለተጀመረው ለውጥ ድጋፍ ማድረግ እንደሚመርጥ ተናግሮ የነበረው ጀዋር በቅርቡ የሀሳብ ለውጥ ማድረጉንና ፖለቲካ ውስጥ ለመግባት መወሰኑን እንደተናገረ ይታወሳል። ፖለቲካውን ለመቀላቀል ቢወስንም ተሳትፎ በየትኛው ፓርቲ እንደሚሆን አለመወሰኑን በወቅቱ ገልጾም ነበር። ጀዋር ፓርቲያቸው እንደተቀላቀለ ከቢሮአቸው መረጃ የተሰጣቸው ትላንት እንደሆነ የተናገሩት ፕሮፌሰር መራራ ከሶስት ወይንም ከአራት ቀናት በፊት እሳቸው ባሉበት የፓርቲያቸውን ጽህፈት ቤት መጎብኘቱንም ገልጸዋል። ጀዋር ወደ ኦፌኮ ለመቀላቀል ከመወሰኑ ቀደም ብሎ ከአመራሩ ጋር ያደረገው ንግግር እንደነበረ የተጠየቁት ሊቀመንበሩ አባላት ሲመለምሉ ንግግር እንደማይኖርና ነገር ግን በስብሰባ ላይ መቀላቀሉ ሊናገሩ እንደሚችሉ አመልክተዋል። ቢቢሲ የኦሮሞ ፌዴራሊስት ኮንግረስ የጀዋርን አባል የመሆን ጥያቄ ተቀብሎት እንደሆነም ለፕሮፌሰር መራራ ጥያቄ አቅርቦላቸው በሰጡት ምላሽም የትኛውም ኢትዮጵያዊ የፓርቲያቸው አባል መሆን እንደሚችልና ይህን የሚከለክሉበት ምንም ምክንያት እንደሌለ ጠቅሰዋል። ምናልባት ወንጀለኛና በወንጀል የተጠረጠረ ካልሆነ በስተቀረ። ጀዋር መሐመድ ባለፈው ጥቅምት ወር ላይ በመንግስት ተመድበውለት የነበሩ ጥበቃዎች እኔ ሳላውቅ ለማንሳት ሙከራ ተደርጓል በሚል በማህበራዊ ሚዲያ ላይ መልእክት ካሰፈረ በኋላ የተፈጠረውን ውዝግብና አለመረጋጋትን ተከትሎ ነበር ለምርጫ እንደሚወዳደር ፍንጭ የሰጠው። ወደ ፖለቲካው ለመግባት መወሰኑን ተከትሎ የአሜሪካ ዜግነቱን መሰረዝ የሚያስችለውን ሂደት በቶሎ እንደሚጀምር ጀዋር በተደጋጋሚ በተለያዩ ቃለ ምልልሶቹ መጥቀሱም የሚታወስ ነው። አንዳንድ የዜና ምንጮች ጀዋር ከዚህ ጋር በተያያዘ በአዲስ አበባ የሚገኘው የአሜሪካ ኤምባሲን ማነጋገሩንም ጭምር ዘግበዋል። በፕሮፌሰር መራራ ጉዲና ሊቀመንበርነት የሚመራው የኦሮሞ ፌዴራሊስት ኮንግረስ በፕሮፌሰሩ ይመራ በነበረው የኦሮሞ ሕዝብ ኮንግረስና በአቶ ቡልቻ ደመቅሳ ይመራ በነበረው የኦሮሞ ፌዴራሊስት ዲሞክራሲያዊ ንቅናቄ ውህደት የተመሰረተ ፓርቲ መሆኑ ይታወቃል።